አገልጋዩ ልጅዋደረገኝ እጄን ይዞ ከሳትነተቀኝ እገዛለው አመልከዋለው ያዳነኝን አውቄዋለው በኃይሉ የበረታ ማህተሙን የፈታ የናዝሬቱ ኢየሱስ በልቤ ላይ ንገስ ደስታ ካልሆነ ደስታ ጽድቅ ከሌለው ቦታ ነጠከኝ መዳኒቴ ያንተው ነኝ እስከ ቤቴ ዘፋኝ እያለው በአስር ቋንቋ ፐርፌክትሊ ዘፈን ዘፍኜ ነበረ። አሁን ደግሞ እግዚአብሔርን በተለያየ ቋንቋ እግዚአብሔርን እንዳመሰግነው እና እግዚአብሔር ሲፈጥረን ሁላችንም አንድ ለራሳችን ብቻ ሳይሆን ተካፍለን እንድንኖር ስለሆነ ይህንንም ምን ሰራሽ ምን ይዘሽ መጣሽ ሲለኝ ጌታዬ 50-60 ፍሬ የማፈራበት ነገር መስራት ፈልጋለሁ እና ለዚህ ነው ቻገር ሰላም የምትሆነው የእግዚአብሔር ሰላም ሲወርድ ነውና የእግዚአብሔር ሰላም እንዲወርድና ሀገራችን አንድም ነፍስ እንዳይጠፋ ሰላም እንድትሆን ሀገራችን በጾም በጸሎታቸው እንዲያስቡ ከልባችን እንድንጸልይ ሁላችንም በጾማችን በጸሎታችን ሀገራችን እንድናስብ ነው። የመጣሁት ዶክተር አብይ እንደተመረጠ ነው። ጥሩ እንትን ነበረው የዛን ላይ። ከዛ በኋላ ደግሞ ባሉት ነገሮች ትንሽ አዝኛለሁ እንደማንኛውም ኢትዮጵያዊ። ከዛ ያው እየተመላለስኩ ነው ምናምን እዛም እዚህም እያልኩኝ እና እንግዲህ እግዚአብሔር ሀገራችንን ሰላም እንዲያደርግልን ሁሌ በጸሎቴ እመኛለሁ። እግዚአብሔር እንደማይተዋት ይችን ሀገርና በተረፈ በጣም ሀገሬን ወዳለሁ። ምንም ጥያቄ የለውም በሀገሬ ጉዳይ ላይ። ኢትዮጵያዊነት ልዩ ነው፣ ለየት ይላል። በእውነት ለእኔ ኢትዮጵያዊነት እንደ በቃ እንደምን ልበልሽ እንደ ፈርጥ ነው። በቃ እንቁ ነው ኢትዮጵያዊነት። አብሮነታችን የተለያየ ብሔር በአንድ ሀገር ውስጥ ከ80 በላይ ብሔረሰቦች ባህላቸው ምግባቸው ልብሳችን እንደምታየው የተለያየ አይነት ልብስ ነው ያለን እና ይህ ሁሉ ውበት ነው። ኢትዮጵያዊነቱ ውበት ነው። ኢትዮጵያዊነት የሚያኮራ ነገር ነው። በእውነት እኔ በውጭ ሀገርም ኢትዮጵያዊ ነኝ ስል ደስ ብሎኝ ኮርቼ ነው በኮንፊደንስ የምናገረው እና ሁሉም ሰው እንደዛ እንዲሆን እመኛለሁ። ሀገር ውስጥ ስትሆኑና ከሀገር ውጭ ስትሆኑ የኢትዮጵያዊነት የቱ ላይ የበለጠ ሚያ ከሀገር ውጭ ስትሆኚ የበለጠ ይንጸባረቃል። ምክንያቱም አንደኛ ዓለም ራሱ ዝም ብሎ በመልካችን አይቶ አዩ ፍሮም ኢትዮጵያ ከኢትዮጵያ ነሽ እያለው ነው የሚጠይቁን እና እሱ ራሱ ይገርማል። ምክንያቱም ሌላ ሰው እንደዛ አይልም አይባልም፣ እኛ ብቻ ነን። ስለዚህ እኛ ልዩ ነን ማለት ነው። ኢትዮጵያዊ ማንም ሰው መጥቶ ከኢትዮጵያ ነሽ ብሎ ከጠየቀ ስለዚህ እንለያለን ማለት ነው። ከዓለም ሁሉ ህዝብ እንለያለን እና ያ በጣም ደስ የሚል ነገር ነው። ስለዚህ ኢትዮጵያዊነት ከሀገር ውስጥ ስትሆኚ አታቂም፣ ከዛ ስትሆኚ ግን በጣም ዋጋ ትሰጪዋለሽ። በቃ ኢትዮጵያዊነት ኢትዮጵያዊ መሆን ዋጋ አለው ለእኔ። ይህ አንድ ሰርግ ቦታ ሄጄ ሳር ላይ ቆምኩኝ ብዬ ትንሽ ጉድጓድ እስገብቼ ትንሽ ተሰብሮ ነበር። አሁን ግን ታክሞ አሜሪካ ነገር ድኛለሁ፣ እግዚአብሔር የተመሰገነ ይሁን። በህክምና ከስድስት ወር ከሰባት ወር በፊት ስትሄጂ በቋንቋችን ዙሪያ አንድ ትንሽ ለየት ያለ ያጋጠመች ነገር ነበር አይደል? አማርኛ ቋንቋ ምንድን ነበር ስ ያጋጠመች? ያው ከዚህ ሲሄድ ማለት እዚህ በነበርኩበት ሁኔታ የተለያየ ነገር ተፈጥሮ ትንሽ ውስጤ ተረብሾ ነበረ። ለምን ይሆናል? ምክንያቱም ፍቅር ከሁሉ ነገር ይበልጣል። በፍቅር አብረን መሆን እየቻልን በፍቅር የምንፈልገውን ነገር ማድረግ እየቻልን በመለያየት ውስጥ ምንም ነገር እንደሌለ ስለማቅ ስለሚገባኝ አንድነት ኃይል እንደሆነ ስለማቅ አንድነቱ ውበት እንደሆነ ስለማቅ እና ያ አንዳንድ ነገሮች ሀገሬ ላይ ተረብሸው ሳይ ትንሽ
ከፍቶይ ነበርና ወረዛ ሲሄድ ልጅ ነበረች ከኤርፖርት የተቀበለች እና ቀጥታ ወደ ሆስፒታል ሲሄድና ሆስፒታሉ በር ላይ እንኳን ደህና መጡ ሚል በአማርኛ በትልቁ ተጽፎ በእንግሊዘኛ በአማርኛ በሌላም ቋንቋ በአረብኛ ምናምን እና አማርኛው በጣም ፊደላቶቹ ትልልቅ ስለሆኑ ጎልቶ ይታያልና በጣም ልቤ ተነካና አሜሪካን ሀገር ሌላ ሰው ሌላ ሀገር ቋንቋ ብሎ እየተጠቀምበት እኛ ሀገር ደግሞ ያንን እንደ ቋንቋ ብሎ ተወልዶ አድጎበት የራሱ ቋንቋ የራሱ ፊደል ተቀርጾ ብዙ አመት ታሪክ ያለው እሱ ብቻ አይደለም እንደውም የሚገርመው በዋሽንግተን ዲሲ ወደ 15 ከ15000 በላይ የሚይዝ ኮንቬንሽን ሴንተር የሚባል አለ ብዙ ታዋቂ ሰዎች መጥተው የሚያሳዩበት ስብሰባ የሚደረግበት የስብሰባ አዳራሽ እዛ ውስጥ ራሱ በሩ መግቢያ ላይ የአማርኛ የካለም ውስጥ የመጀመሪያው ቋንቋዎች ተብለው በሩ ላይ እንደዚህ በራስጌ መብራት በሚመስል ነገር አማርኛው ተቀርጾ መሬት ላይ እንዲያንጸባርቅ ተደርጓል ዋሽንግተን መሃል ማለት ነውና ዓለም እየተጠቀመበት ነው ጥንታዊነቱን ታሪካዊነቱን አምኖበት ማለት ነው እኛ ግን ለምንድነው بنጠቀምበት ምን ክፋት አለው እና እኛ የኛ የሆነው ነገር ለምንድነው ማናከብረው የሚለው ነገር በራስ ውስጥ ጥያቄ ይፈጥርብኛል ስለዚህ ሁሉም ሰው እንደኔ አንደርስታንድ አድርጎ ሁሉም ኢትዮጵያዊ ሁሉም ዜጋ አንደርስታንድ አድርጎ ይሄን ነገር አንድነ ወደ አንድነታችን ወደ ህብረታችን ወደ የሚያምርብን ነገር ወደ ድቀድሞ ክብራችን እንድንመለስ አለውቴ ነው ሌላው እንደዛ ማለት ይችላል ግን ያው ልጆች ገና ትምህርት ቤት ያልጨረሱ ልጆች አሉኝ ይመላለሳሉ እንጂ እዚ ተመልሼ መጥቻለሁ እዚ ወደ ንግድ ውስጥ ነው አዎ ንግድ ጀምሬያለሁ ኢምፖርት ውስጥ ተፈማርቻለሁ ሴራሚክ እና የቤት እቃዎች እና እንደዚሁም ፈርኒቸር ምናምን አስመጣለሁ አሁን ለመጀመሪያ ጊዜ ሴራሚክ አስመጥቼ ነበር በሚቀጥለው ደግሞ እንደ እግዚአብሔር ፍቃድ ፈርኒቸርም የተለያዩ ነገሮች አምጥቼ ኢምፖርት ማድረግ ፈልጋለሁ የተለያየ ብዙ ሐሳብ አለ የሥራ ልምድ ብዙ ስላለኝ እነዛ ነው የሥራ ልምዶችን በሀገሬ ላይ አፕላይ አድርጌ ለኔም ለሌሎችም ሰዎች ሥራ ፈጥሬ መኖር ፈልጋለሁ እና አሁን እግዚአብሔር ያሳካልኛል ብዬ አስባለሁ እንደው ማሚካ ነገር ያልኩ የሊሙዚን አስተካከለ ነበርሽና እንዴት ነበር ለሴት ልጅ ማሽከርከር ሰው ውስጥ ያለው አቀባበል ምን ይመስል ነበር አገልግሎቱን በሚሰጪ ሰዓት ህይወት ምን ይመስላል አዛ ያው ሊመዚን ስራ እንደማንኛውም ስራ ነው እዛ ሀገር የስራ ይሄኛው ስራ እንደዚህ ነው ይሄኛው የሚባል ከሰራሽ ስራ ክብር ነው ስለዚህ ሰው አክብሮ ነው የሚያይሽ የተከበረ ስራ ነው ከተለያየ ሰው ጋር የሚያገናኝ ነው ከቱሪስቶች ጋር ቱሪስቶች ዋሽንግተን ዲሲ ለመጎብኘ ሲመጡ ቱር አንዳንዴ ቱር ሰጣቸዋለሁ የተለያዩ ታሪካዊ ቦታዎችን የማየት ድል ገጥሞኛል እና እንደዚህ ነውና በጣም ደስ የሚል ጊዜ ነበር ያሳለፍኩት በዛ ስራዬ ለከኛው እንግዲህ የመዝሙር ስራሽ በቅርቡ እንጠብቃለን አዎ ለእግዚአብሔር ፍቃድ ለእግዚአብሔር ፍቃድ ለፋሲካ ብያለሁ በጣም በሙዚቃ ውስጥ በጣም ብዙ ኦዲየንስ ነበር በጣም ዝነኛ ነበረች ብዙ አድናቂ ያላት አቦነሽ ያንን ለሚያደንቃትን ህዝብ ፈታ ወደ ዝማሪ ደግሞ ስትመጣ የነበረው ፈተና የሙዚቃውን ዓለም መሰናበት የነበረው ስሜት ምን ይመስል ነበር? በርግጥ ከባድ ነው ማለት ዝናን መተው አልፎ ተርፎ ደግሞ እኔንም ቤተሰቤንም ማኖርበትን ስራ ትቶ ልጆቼንም ማሳደግበትን ስራ ትቶ ወደዚህ መምጣት ከባድ ነው እንደ ሰው በሰው ሰውኛ በጣም ከባድ ነው ግን እንደ እግዚአብሔር ደግሞ ሰው ኖሮ እንደሚባለው መጠቅለላችን አይቀርም እና መጨረሻችን ወደ እግዚአብሔር ቦታ ነው የምንሄደው ስንሄድ በእንዴት አይነት መንገድ እንሄድ እኔ እንግዲህ እግዚአብሔርን የለመንኩት እያመሰገንኩ ዘመኔ በሱ ቤት እንዲያልቅ ነው የምፈልገው ስለዚህ እኔ በምስጋና በነበርኩበት ሃይማኖት ውስጥ ያደኩት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው ተወልጄ ያደኩት ለቤተሰቦቼ በጣም ክርስቲያኖች ናቸው ኦርቶዶክስ ጥሩ አባቴም እናቴም እንደዛ እና በገጠሪቷ ኢትዮጵያ ውስጥ ነው ያደኩት
በጣም ቤተክርስቲያን ነው ዳታለው ታሪኳን አቃለው ከልጅነቴ ከአፍ መፍቻ እስከ ሃይ ስኩል ድረስ የደረስኩበት ታሪክ የጀመረው ከቤተክርስቲያን ነው ስለዚህ ቤተክርስቲያንን ወዳታለው አከብራታለው እና በመጨረሻም ደግሞ ያመሰገንኩ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በመስጋና ስራ ውስጥ ተሰማርቼ ያመሰገንኩ ዘመኔ እንዲያልቅ ነው መፈልገው እና እንግዲህ ጀምር ያለው በርግጥ ብዙ ፈተናዎች አሉ አሁን በዚህ በሚዲያ ላይ ማልዘረዝራቸው ነገሮች እነዛም ፈተናዎች እንዳልፍ እግዚአብሔር እርቶኛል ብዙ ነገር አለ ያው የክርስቲያን ህይወት ቀጥታ ቀይ ምንጣፍ ተነጥፎልሽ አይደለም የፈተና ነው ያ ፈተና ደግሞ ተቀብየዋለሁ በቃ እንደ ክርስቲያን እነዛን ፈተናዎች ማለፍ አለብኝ እግዚአብሔር እንዲያስችለኝ እነዛን ፈተናዎች ለምኝዋለሁ እና ስካውን ድረስ እኔ ደስተኛ ሆኜ ነው የምኖረው ኢቭን የምዘምርበት ሁኔታ ባይመቻችልኝ ለምስጋና አይሆንም በባል እንኳን ብቻዬን ሆኜ እግዚአብሔርን ባመሰግነው እግዚአብሔር ይሰማኛል ብዬ ነው ማስበውና እንደዛ ነው ጥንካሬ እግዚአብሔር ነው ይሄንን መንፈስ የሰጠኝ ስለዚህ እስከመጨረሻው እግዚአብሔርን ያመሰግንኩ ማለፍ ነው የምፈልገው እስቲ ወደ ልጆችሽ እንጣና ልጆችሽ ጥሩ ድምጽ እንዳላቸው ሰምቻለሁ በመረጃ ደረጃ ማለት እንደውም አንደኛው ልጅሽ ባለፈው በደግ ላይ ተማርናለሁ አዎ ጥሩ ድምጽ አላቸውና በሙዚቃው እንዲቀጥል ነው ሰርቶ ወይስ እነሱ በመረጡት ነገር ነው እኔ ያው እነሱ በመረጡት ነው ግን ሙዚቃ የሚወዱ አሉ የሚጽፉ የሚያዜሙ አሉ ያው ስሜታቸውን ማገት አልችልም በእንደ ስሜታቸው እንዲጓዙ ሙዚቃ ይወዳሉ እንዲጓዙ ፈልጋለሁ እኔ እንደውም አንዳንዴ አስተያየት ሰጣቸዋለሁ ያገራችሁን ባህል አትርሱ እንደ በማሲንቆ ብትሰሩ በአማርኛ ብትዘፍኑ ይያልኩ ሰጀስት አረጋቸዋለሁ ትኩረት ለሴቶችና ለህፃናት በእውነት ይሄንን ድርጅት የተዋወቅኳት የመሰረተችው ፋውንደሯ ሲስተር አሳየች ትባላለች ሲስተር አሳየች የተዋወቅኳት ራሴ ነኝ የተዋወቅኳት የተዋወቅኩበት ምክንያት ምንድነው ወደ ኢትዮጵያ በመጣሁበት ሰዓት አገሬ ላይ መስራት የምፈልገው ንግጄ ሚሊየነር ሆኜ ገንዘብ ብቻ መሰብሰብ ሳይሆን እንደ ሰው በኢትዮጵያዊነቴ እንደ አንድ ዜጋ ኃላፊነት ምን በኃላፊነት በኮሚኒቲ ደረጃ ምንድነው ማበረክተው ምንድነው መስራት ያለብኝ ይያልኩ ሳስብ አጋጣሚ አመል ማላባተ የዓለም ህፃናቶች ቀንን ጋብዛ የነበረና እዛ ላይ ሲስተር አሳየች ስራዎቿን ታስተዋውቅ ነበር በኢትዮጵያ ውስጥ ምን እየሰራች እንደሆነ እና የምትሰራው ምንድነው ኦቲዝም የሆኑ ልጆች አካለ ስንኩል የሆኑ ልጆች በተለያየ ነገር ችግር የደረሰባቸው ወላጅ አልባ የሆኑ ልጆችን ከመንገድ ላይ ያነሳች ዘር ቀለም ሳትለይ ከመንገድ ላይ ያነሳች ታሳድጋለችና የነዚህ ነገር ከክፍለ ሀገር የመጡ ተማሪዎችን በአዲስ አበባ ዩኒቨርሲቲ የሚማሩ የተለያየ ችግር ያለባቸውን እንደ ሳኒተሪ አይነት ለምሳሌ ለማንስትሬሽን መከላከያ የሚሆኑ ነገሮችን ትረዳለች ደብተር ስክሪፕቶ መግዛት የማይችሉ ዩኒቨርሲቲ ተማሪዎችን ትረዳለች እና ይሄ ትልቅ እንደ ዜጋ በጣም ትልቅ ነገር ነው እና የምትሰራውን ነገር ስታስተዋውቅ እቺን ሴት እኔ መታወቅ አለብኝ ምክንያቱም እኔ ለወደፊት መስራት የምፈልገው ኢትዮጵያ ውስጥ እንደዚህ አይነት ነገር ነው እና ኢትዮጵያ ውስጥ ደግሞ ብዙ የለም አንዱ መቆደኒያ ነው ያለው በርግጥ በሰፊው ሰርቷል እሱ ግን የሱ ስራ በጣም ጥሩ በጣም ለሰው ብዙ ነገር በኢትዮጵያ ውስጥ ብዙ ታሪክ የሰራ ቢሆንም በቂ አይደለም እንደ 100 ሚሊየን ህዝብ በያገሩ በየከተማው ሊኖር ይገባል ያ ደግሞ ያንደንዳችን ኢትዮጵያ ዜጋ የሆነን ኃላፊነት ወስደን እነዚህ እንደነዚህ አይነት አካለ ስንኩላን የሚጦራቸው ያጡ ያህንን ነገር እንድንሰራ የሁላችንም ኃላፊነት መሆን አለበት እና እኔም ይሄንን በቀረልኝ ዘመን አንዱ ከዝማሬው ጎን መስራት መፈልገው እንደ መንፈሳዊ ሰው ባለኝ ነገር በገንዘብ ብቻ አይደለም በጊዜ በመስጠት እንደዚህ አይነት ነገር መስራት ፈልጋለሁና ለዚህ አላማዬ ሲስተር አሳየች በጣም ጥሩ ነገር ነበርና እስኪ ሄጄ ማየት እችላለሁ ወይ የምታሳድጋቸውን ልጆች ብዬ እነዛ ልጆች ሄጄ ያየሁን ሳይ ማየት ማመን ነው ማያዩ ማይሰሙ ማይንቀሳቀሱ በጣም ብዙ ችግር ያለባቸውን ልጆች ነው የምትረዳው ስለዚህ ከዛሬ ጀምሮ ካንቺ ጋር መስራት ፈልጋለሁ አልኩኝ በዚህ ሁኔታ ነው የምሰራው ምንድነው ማረገው ለምሳሌ ውጭ ሀገር ሲሄድ ለተለያዩ ለጓደኞቼ እንዲሆን ይችላል ለውጭ ዜጎችም አስተዋውቃለሁ ይሄንን ድርጅት
እና አስተዋውቄ የተገኘ ነገር ካለ ከሷ ጋር ያገናኘው እርዳታ እንድትረዳ እንዲረዷት ሰዎች አደርጋለሁ። እዚህም በመጣው ሰዓት በየረፍት ጊዜም ሲኖረኝ ሌላም ጊዜ ሲኖር ልጆቹን እየሄድኩ ጎበኛለሁ፣ ፍቅር ሰጣለሁ፣ ያለኝን ነገር አካፍላለሁ። እና አላማዬ ስለሆነ በጣም ደስ ኢትዮጵያ ገብቼ በጣም ደስ ብሎኝ ካገኘሁት ነገር ትኩረት ለሴቶችና ለህፃናት ነው። እና ያለኝን ጊዜን እንደዚህ ለእንደዚህ አይነት ነገር ማዋል ፈልጋለሁ። ምክንያቱም እግዚአብሔር ሲፈጥረን ሁላችንም አንድ ለራሳችን ብቻ ሳይሆን ተካፍለን እንድንኖር ስለሆነ ይሄንንም ምን ሰራሽ ምን ይዘሽ መጣሽ ሲለኝ ጌታዬ 50 60 ፍሬ የማፈራበት ነገር መስራት ፈልጋለሁና ለዚህ ነው። ብዙ ሰው ገብቶታል ብዬ አላምን። ምክንያቱም ከማየው ነገር አሁን ለሷ ብዙ ሰዎች ለምንድን ነው እንዲምትቸገሩ አንቺ ነርስ ነሽ ውጭ ሀገርም ሄደሽ እንደ ጓደኞችሽ የተሻለ ኑሮ መኖር ስትቺ ለምንድን ነው የሰው ልጅ አሳድገሽ እንደዚህምትቸገሩ ሚላት በጣም ብዙ ሰው አለ። ለምጀምራይ ጊዜ በእውነት በጣም ነው ደስ የሚለው። እኔ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ምመኑ በጣም በጣም አሉ፣ ቆንጥሩ ጥሩ አባቶችም አሉ። ምመኑ ደግሞ በየሀገሩ ያለው ምመን በደስታ ነው የተቀበለኝና በዚህ አጋጣሚ ላመሰግናቸው፣ እግዚአብሔር እንዲያከብራቸው፣ እግዚአብሔር ሀገራችንን ቤተክርስቲያናችንን እንዲጠብቅልን በዚህ አጋጣሚ እመኛለሁኝ። በጣም ጥሩ አቀባበል፣ ሁሉ ሰው በደስታ ነው የተቀበለኝ። ድሮ ምን ወድሽ ነበር አሁን ደግሞ የበለጠ። አሁንም በየጊዜው የሚያገኙኝ ምእመኖች እንደዛ ነው የሚሉኝ፣ አሁን ደግሞ የበለጠ አከበርንሽና እንደዛ ነው የሚሉኝ። እኔም ደስተኛ ነኝ። ዝማሬውም ደግሞ ያዘጋጀው ዲያቆን መኩሪያ ጉክሳ የሚባለው አብዛኛዎቹን የኢትዮጵያ ኦርቶዶክስ ቤተክርስቲያን መዝሙሮችን ያዘጋጀው የጻፈው በእውነት ከ1000 በላይ መዝሙር በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ጽፏል። የታወቁ ምእመኑ የሚገለገልበት ዘማሪያኑ የሚገለገልበት በጣም ጎበዝ ጸሐፊ ነው እና ለኔም እንዳጋጣሚ እሱ ነበር የጻፈልኝና እና በዚህ አጋጣሚ እሱንም እንደዚሁ ጥሩ ወንድሜ ነው በቤተክርስቲያን ውስጥ ያገኘሁት። ሌሎችም አሉ እንደዚሁ እና እግዚአብሔር የተመሰገነ ይሁን። በጣም ደስተኛ ነኝ። ጥሩ አቀባበል ነበር። ዝማሬ እንግዲህ ለዝማሬ እንደዚህ ተሸፋፍኛ አልተዘጋጀሁም፣ ግን ዘምሪልኝ ካልሽኝ አንድ መዝሙር ዘምርልሻለሁ። አገልጋዩ ልጅ አደረገኝ ከመጀመሪያው መዝሙር ላይ የሚል ነው። አገልጋዩ ልጅ አደረገኝ እጄን ይዞ ከሳት ነጠቀኝ። እገዛለው አመልከዋለው ያዳነኝን አውቄዋለው። በኃይሉ የበረታ ማህተሙን የፈታ የናዝሬቱ ኢየሱስ በልቤ ላይ ንገስ። ደስታ ካልሆነ ደስታ ጽድቅ ከሌለው ቦታ ነጠከኝ መድኃኒቴ ያንተው ነኝ እስከ ቤቴ። አዲሱ ስራዬ አሁንም ከዲያቆን መኩሪያ ጉግሳ ጋር ነው። እንደዚሁም ዘማሪ ቸርነት ሰናይ ዜማውን ግጥሙን ደግሞ ዲያቆን መኩሪያ ጉግሳ ነው የሰራው። እኔም የሰራኋቸው አሉ። ለምሳሌ በጉራጊኛ መዝሙር አዘጋጅቻለሁ፣ ግጥሙንም ዜማውንም እኔ አዘጋጅቻለሁ። አንድ ደግሞ አባ ገብረ ማርያም የሚባሉ በኦሮምኛ እሳቸውም እንደዚህ ጥሩ ኦሮምኛ ጽፈው ሰጥተውኛል እና ይህንን ይመስላል። በጣም በተለይ በኦሮምኛ፣ በጉራጊኛ፣ በአማርኛ ምክንያቱም ዘፋኝ እያለሁ በ10 ቋንቋ ፐርፌክትሊ ዘፈን ዘፍኜ ነበረ። አሁን ደግሞ እግዚአብሔርን በተለያየ ቋንቋ እግዚአብሔርን እንዳመሰግነው እና ሌላ የተለያየ ቋንቋ የሚችሉትን በቋንቋቸው እግዚአብሔራቸውን እንዲያመሰግኑ የምስጋና መዝሙር አዘጋጅቻለሁ። ለሃይማኖት ተከታዮች የምላቸው ያው እግዚአብሔር ሀገራችንን ሰላም እንዲያረጋት የእግዚአብሔር ሰላም፣ ምክንያቱም ይቺ ሀገር ሰላም የምትሆነው የእግዚአብሔር ሰላም ሲወርድ ነው እና የእግዚአብሔር ሰላም እንዲወርድና ሀገራችን አንድም ነፍስ እንዳይጠፋ ሰላም እንድትሆን ሀገራችን በጾም በጸሎታቸው
እንዲያስቡ ከልባችን እንድንጸልይ ሁላችንም በጾማችን በጸሎታችን አገራችንን እንድናስብ ነው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።